سلام ተመልካቾቻችን እንኳንም ወደ ሱቃችን በሰላም መጣችሁ የተለያየ ሽፎኖች ይዘን እንገኛለን በብዛትም ይሁን በሜትር እንሸጣለን ቀሪውን ደግሞ በዝርዝር ዑስማን ያስረዳናል አብራችሁን ቆዩ شفون مالت بتنجرق مالت نو شفونوچ بتلاي ديزاينن بتلاي قلموچ مالاچو هر بتبام بار بسفي مالاچو لا قميصوچ لناتوچ لا تشتمام قميص مسفطال لتلاي لا بعال نجر منلبس نجر يلم بتلاي نجر اسرطال كاند متت ابزابزاني هر بتبابوچ با هولت اينت نو بيالو شفونوچ ግማሽ አርባ ተባብ ሲሆኑ አንደኛው ደግሞ በስቶክ ማልክ መጥቷል እንዳዲስ አርባ ተባዎች ካንደም መጥቶት ስቶክስ ደግሞ ከቻይና ማን መጣለ አርባ ተባ ማለት ወርዱ ትንሽ ማለት ነው አርባ ሰፊ ማለት አንድ ሜትር እንደዚህ ወርታች ቁመቱ ሜትር ሜትር ከሀያ ምናምን ቁመቱ በሜትር ከሀያ ወደ ጎንስ ወደ ጎን ደግሞ 27 ሜትር ማለት 27.42 አርባ ተባቡ ይህኛው ደግሞ በያርድ የሚመጣው ስቶኩ በያርድ የሚመጣው አርባ ሰፊ ነው እሱም ሜትር ከሀምሳ ነው ቁመቱ እዚህ ሁለት አይነት ሽፎን ያለው በአርባ ተባቡና በስድስት ሜትር እነዚህ አርባ ተባቦች ናቸው በሴሪ ነው የሚመጡት ሴሪ ማለት አራት ከለር ማለት ነው በአራት ከለር ይመጣሉ በተለያየ ዲዛይን ይሰራሉ በተለያየ ፍላወር ይሰራሉ እነሱ ሴሪ ብለን ነው የምንይዛቸው እስኪ ሴሪ የሚባለውን አሳየኝ እንዴት ቤት ለምሳሌ አንዴ በእንደዚህ እነዚህ አንድ አይነት ሆኖ ከለራቸው የሚለያየው እንጂ እንትናቸው አንድ ነው ስሬታቸው ምናምን ዲዛይናቸው አንድ ነው በእነዚህ እነዚህ ይህኛው ብትንጨርቅ ነው ቀሚስ ትእዛዝ ሲሰጡ ወይም ደግሞ እንትን ስንል ልክ በእንደዚህ እናሰራለን በቀሚስ መልክ ልኬታቸውን እንቀበልና እንሰራለን አርባ ተባቦች ልክ ፈርጥ በፈርጥ ነው የሚሰሩት አብዛኛው አርባ ተባብ በፈርጥ ነው የሚሰሩት ለአልባብስም ለምንም ለእይታ የሚያምሩ ናቸው እነዚኞቹ ስሬታቸው ምናምን ይለያል እነዚህ ደግሞ 6 ሜትር ይባላሉ 6 ሜትር ናቸው በ6 ሜትር ነው የሚመጡት እነዚህ ደግሞ በፍላወር ዝም ብሎ በፍላወር የተሰሩት በአበባ ብቻ የተሰሩት ፈርጥ ምናምን የላቸውም የሚለያቸው ከዚህና ከዚህ የሚለየው በፈርጥ ነው የሚለዩት አብዛኛው ዲዛይነር ይለያያሉ አሁን ለምሳሌ ይሄ ዲዛይነር እና ይሄኛው ዲዛይነር ይለያያል እንዳመጣጣቸው በየጊዜው አዳዲስ ዲዛይነሮች ይመጣሉ አዳዲስ ዲዛይነሮች ሲኖር ደግሞ እኛ ደግሞ ያው ለናሻሽ ለውቶቻችን በሚል አዳዲስ ዲዛይነር ሲኖር እናስገባለን ለምሳሌ አንድ ሰው ይመጣል ጨርቅነቱን ከወደደው በኋላ ፈልገዋለሁ ማም ካለ ያው ሜትር ይሰራል ካለ ሜትርን እንመትረዋለን ስንት ሜትር እንደሆነ ልኬቱን እንለካለን ከልከም በኋላ ከዛ በኋላ ያ ቀሚስ ይቆራረጥና በቀሚስ ይሰራል በብዙ አይነት አሰራሮች አሉ ለምሳሌ የተወሰኑትን ያክል ለአንገረ ለምሳሌ በሽብሽብ አለ ሙሉ ልቅም ይሰራለ ሁለት ሽብሽብ የሚያሰራለ ለምሳሌ አሁን እዚህ ጋር አንድ ሽብሽብ አለው ያ አንድ ሽብሽብ ነው ይባላል አስመራ ስሪት ማለት ነው አንዶቹ ደግሞ እዚህ ጋር የሚያሰራሉ በሁለት ሽብሽብ በሁለት ሽብሽብ የሚሰራለ አንድ እዚህ ጋር አለ እጅጌ ቁርጥ አለ እጅጌ ሙሉ አለ ያው እንደ ፍላጎታቸው ነው የምንሰራው በፍላጎት ፎን ሲሰራ ሁሌም ገበር አለ ማለት እስከዚህ እንዳለ ገበር አለው እጅጌ ብቻ ነው ከዚህ በኋላ ውስጥ ላይ ገበር አለ ለምሳሌ እንደ ሳምፕል ላሳይህ ሳምፕል አሁን ለየሁሉም ከለር አላቸው ልክ እንደዛ አሉ እነዚህ ስትረች ናቸው ስትረች ይባላሉ እንደፈለክ ስትረች ማድረግ ይችላሉ መለጥ ማም ይችላሉ ሌሎችም አሉ ገበል ማም ይባሉ ነገሮች አሉ ብለጭ ነገሮችም አሉ ሜቢ ግን አሁን ሰው አብዛኛው እየወሰደ ያለው እነዚህ ነው የጥቅም ያለው እነዚህም ያው ቀነስ ስለሚያደርጉ ዋጋቸው ሰው የሚወስደው እነዚህ ነው በተለያየ ከለር አለ ብልጭልጭ ማምን አለው እነዚህ ከስር ታደርጋቸዋለህ ከዛ በኋላ ምንም የሚያሳይ ነገር የለም የተለያየ ከለር ስላለው ለምሳሌ ቀይ ቡኒ ታደርግለታለህ ራሱን ይሰጣል ከለሩም አይቀይርብም እነዚህ ደግሞ ስትረች ነገር ናቸው ይለጥጣሉ ምን ያሉ ግን ማቴሪያላቸው ወፈር ያለ ነገር ነው ማቴሪያላቸው ከነዛ ወፈር ያለ ናቸው እነዚህ ከቻይና ነው ይህኛው ከቻይና ነው መተው ሽፎን ይመርጣሉ የተለያየ ከለሩ ስላሉ የሚፈልጉትን ይመርጣሉ ከመረጡ በኋላ ገበር ምናምን ስለሚያስፈልገው እነሱም ስለሚያውቁ ገበር ምናምን ያሉ በመረጡ ከለር
ገብር እንሰጣቸዋለን። ይሄ ይሁንላሉ የምረጡን ከለር እንሰጣቸዋለን። ይሄ ለራሱ ዌብ ቻለው የራሱ አጋለው ሽፎኑ የራሱ አጋለው። ከዛ ሁለቱም ይሳብ አንዳይ ተሰባል። አብዛኛውን ዝምጣውን በራሳቸው ዲዛይን ነው የሚሰሩት። በፎቶስ እየተሰራ ያለውን ፖስት ማም ይደረጋሉ። በእነሱ የሚሰራውን ይሄን አይተም ፈልገው ማም ይለዋል። በእነሱ እንሰራላቸዋለን። ነገር ግን እነሱ ደሞ ከልላቸው እኛ ካሉት ነገሮች እናስመርጣቸዋለን። ኦኬ ጨርቁ አይነት አሁን እዚህ ጋር ማየው በብዙ አይነት አለ እናንተ ጋር በዲዛይን እነሱ ዘውት የመጡት የጨርቅ አይነት እናንተ ጋር አይኖር ከአሁን ህንድ ከመታስመጡበት ሀገር ታስመጡላችኋላችሁ? አዎ በትዘዝ እናመጣለን እናስመጣለን። ኦኬ እናንተ ጋር ከሌለ እናንተ ከውጭ ማስመጣት ካለባችሁ ምን ያህል ጊዜ መጠበቅ አለባችሁ? ነው ሰዎች እናንተ ጋር እስከሚደርስ ቢያንስ ተወሰነ ጊዜ ልጠብቁን ይችላሉ። ካልሆነ ደግሞ ሜቢ እዝም ካለን ከጓደኛም ከጎረቤትም እናመጣላችሁ እንቻል። አስቸኳይ ከሆነ አሉ ባርበጠባቦች አሉ ቅድም እንደነገርኩ በእነዚህ አሉ። ከነዚህ ባለፈ ደግሞ በእነዚህም አሉ አዳዲስ ስቶኮች ይገባሉ። ቅድም አርባ ሰፊ ያልኩ ልክ በእነዚህ ይገባሉ። እነዚህ ሜትር ከ50 ናቸው። በእነዚህም እናም እንዳማረጥ እንሰጣቸዋለን። አርባ ሰፊ ስቶክ ይባላሉ። እነዚህ ስቶክ ሽፎን ይባላሉ። ሜትር ከ50 ናቸው ቁመታቸው። ከዛኛው ይሄኛው ሜትር ከ20 ምናምን ሲሆን ይሄኛው ሜትር ከ50 ነው። በእነዚህ አማራጭ አለ። እንደ ብትን ደግሞ ያው እነዚህ ማለት ነው በብትን መልክ እዚህ መምጣት አይጠበቅባቸውም። እዛም ሆኖ ልኬታቸውን መላክ ይችላሉ ባሉበት። እዚህ ጋር የምንሰራው ሜቢ ለየት ኦርደር የተሰጠን ሰው የለም። ኦርደር የተሰጠን እዚህ ጋር እንሰቅላቸው እንችላለን። አሻንጉሊት ላይ እነሱ እስከሚመጡ ለእይታ እንዲያምሩ ተውቦ እንዲያዩ ማምረ ሌላ ሰዎች ልንሰቅል እንችላለን እንጂ በኦርደር የምንሰፋው ሬድሚ የለን። ኦርደር ይሰጡናል። ኦርደራችን እንሰፋለን። ልኬታቸውን ይልኩና በልኬታቸው መሰረት እንሰራላቸዋለን። እዚህ መጥቶ ይለካሉ። ታዘው እንሄዳሉ። እንሰፋለን። ልክ ሲመጡ መውሰድ ብቻ። ምን ያህል ጊዜ ይፈልጋሉ ይህን ጊዜ ነገር ተሰርቶ እጃቸው ላይ እስከሚመጣ? ሜቢ ዛሬ ለክተናቸው ምን ብለን እቃዎቹን እስከምንቆራርጥ እስከምናዘጋጅ ምናምን አንድ ሳምንት በቂ ነው። ማክሲመም አንድ ሳምንት። በአንድ ሳምንት ውስጥ አልቆ ተጠናቆ መውሰድ ይችላሉ። በተለያዩ ከለሮች አሉ። በተለያየ ሰው በሚፈልገው መልክ ነው እዚጋ የሚወስደው። ለሰርግ ያለ ራሱን የቻለ ሞቅ ደመቅ ያሉ ከለሮች አሉ። ለሀዘን ቤት የሚሆኑ አሉ። እንደዚሁም ደግሞ በቃ ለመልስ ምናምን ለተለያዩ ነገሮች አሉ። ልክ በሚፈልጉት አማራጭ ሁሉም ነው ስላለ መቶም ማሰረት ብቻ እንጠበቅባቸው። እስቲ አርበ ሰፊና የአርበ ጠባቡን የዋጋ ልዩነት ደግሞ እያየን። እሺ አርበ ጠባቦች እነዚህ ናቸው። ቅድም እንዳሳየው አርበ ጠባብ የሚባሉትን እንደዚህ እያሳየ አርበ ጠባቦች እነዚህ ናቸው። እነዚህ አርበ ጠባቦች ናቸው። እነዚህ በሜትር 350 ናቸው። ሜትር 350 ብር። እነዚህ አርበ ጠባቦች እዚህ ጋር ደግሞ 6 ሜትሮች አሉ። ልክ እንደነዚህ ያሉ እንደነዚህ 6 ሜትር ናቸው። እነዚህ 6 ሜትር ናቸው። እነዚህ 6 ሜትሮች ደግሞ 1900 900 አዎ። እዚህ ጋር ምን ያያቸው? እነዚህኞቹ አርባ ሰፊ ናቸው። ስቶክ የሚባሉት ናቸው። እነዚህ ደግሞ በሜትር 230 250 አንድ ቀሚስ ለማሰራት ምን ያህል ሜትር ጨርቅ ያስፈልጋል? ቀሚሶች አንዳንድ 6 ሜትር የሚፈልጉ ሰዎች አሉ። 6 ሜትር ጨርቅ ማለት ነው። 6 ሜትር በአርበ ሰፊ 6 ሜትር ብትን የሚላለ አሁን እሱ 6 ሜትሩ በሜትር ማምት አስልተን ነው። የገበርም የምንም የስፌትም የምንም ሳለ በስሌት አስልተን ነው። እሱን ተምናው 6 ሜትር ያልከኝ ገበሩንም አጠቃለህ ነው? ከገበሩ ጫ ሽፎን ብቻ ገበር አንድ ተኩል ወይም 2 ሜትር ሊወስድ ይችላል ገበሩ። ሜቢ 4 ሜትር የሚመች ሰው አለ። ያው የየው ሰው ፍላጎቱና ሳይዙ ስለሚለያይ 6 ሜትር የሚወስድ አለ፣ 4 ሜትር የሚወስድ አለ፣ 5 ሜትር የሚወስድ አለ። የእያንዳንዱ ሰው ስለሚለያይ ያው በልኬታቸው ነው እንትን ነው ለማሳያነት እንዲመች ማለት ነው። አሁን እዚህ ጋር ቀሚሱ ለብሳ የምናያት ምን ያህል ፈጅታለች የሚለውን አሁን ችኛ 4 ሜትር ነች እቺ አራት ሜትር ነች። አራት ሜትር ነው። አሁን ችኛዋ ከስድስት ሜትሩ የምትለይበት እንደዚህ ብትን አይልም። አዮ ስፋት የለውም እንደዚህ ብትን አይልም። አራት ሜትር ሲሆን ስድስት ሜትር ከሆነ እንደዚህ ብትን ስትለው ይበትናል። ሽብሽባ ደግሞ እንደዚህ የሚሸበሸበው እዚህ ጋር አንድ ሽብሽባ አለ። በሁለት ሽብሽብ ይሆናል ማለት ነው። በሁለት ሽብሽብ ሲሆን ስድስት ሜትር ሲሆን እንደዚህ ስትበትን ይበትናል። ወደ ጎን ልዩነቱ እሱ ነው። አርባ ሰፊ ሲሆን 250 230 ይህኛው ደግሞ አርበ ጠባቡ ደግሞ 350 ብር በሜትር። እነዚህ አርበ ጠባቦች ይህኛው የሽፎን የጨርቅ ብቻ ነው። የጨርቅ ሂሳብ ነው። የእጁ ባለ እጁ ደግሞ በሙያተኛ የራሱ አለው። ለራሱ ለአንድ ቀሚስ የሚሰፋበት ሁሉ ነገር ጨርሶ የሚቀበለው አለ። የራሱ ክፍያ አለ። ምን ያህል ነው እሱ? እስከ 800 ብር 1000 ብር አካባቢ ይሆናል። ለስፌት ለሰፋበት ብቻ ያ 800 እና 1000 ልዩነቱ በሜትሩ ነው። በዲዛይኑ ወምንድ ነው? ዲዛይኑ ሊለይ ይችላል። ለ6 ሜትሩና
ለዲዛይነሩ የተለየ ከሆነ እስከ 1000 ብር ማምለ ያስከፍል ይችላል። እሺ ይሄንን ቪዲዮ የሚመለከቱ ሰዎች እዚህ መምጣት የማይችሉ ከሆነ ለሀገር ከሀገር ውጭ ቢሆኑ ወደ እነሱ የምታደርሱበት እዚህ ሳይመጡ ወደ እነሱ የምታደርሱበት አገልግሎት አላችሁ? አገልግሎት የሚሆኑ አሬንጅመንታችሁ በአካል መምጣት ካልቻሉ ልኬታቸው ሊልኩልን ይችላሉ። በተለያዩ ነገሮች በዋትሳፕ፣ ቴሌግራም በምንም ነገር ሊልኩልን ይችላሉ። ከዛ ባለው ነገር ሰርተን ፎርገን ወደ እነሱ ጋር ደግሞ በተለያዩ አማራጮች ልንልክላቸው እንችላለን። እሺ እናመሰግናለን። በጣም ይህን ቪዲዮ የሚመለከት ሰው ከእናንተ ከመግዛት ፈልግ በምን አድራሻ ሊያገኛቸው ይችላል? እኛም እናመሰግናለን። ሱቃችን አዲስ ሚሊተሪ F1038 ነው። ዋትሳፕ፣ ቴሌግራም በዚህ ስልክ ቁጥር ደውላችሁ ሁሉንም በቴሌግራም ይሁን በኢሞ በሁሉንም ልታገኙ ትችላላችሁ። እናመሰግናለን። መርካቶ መርካቶ ዲዮ